የኢትዮጵያ ታምረት ንቅናቄ ውጤታማ እንዲሆን የግል ባለሀብቱ ተሳትፎ ሊጠናከር እንደሚገባ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ በአምራች ዘርፍ የተሰማሩ ከ350 በላይ ኢንዱስትሪዎች የሚሳተፉበት የኢትዮጵያ ታምረት ኤክስፖ ከሚያዝያ 28 እስከ ግንቦት 2 ቀን 2015 ዓ ም በሚሊኒየም አዳራሽ እንደሚካሄድ ትናንት ምሽት በተዘጋጀ መርሃ ግብር ላይ ይፋ ተደርጓል በመርሃ ግብሩ ላይ የኢንዱስትሪ ሚኒስትሩ መላኩ አለበል የትራንስፖርትና ሎጂስቲክ ሚኒስትር አለሙስ ቅዳሜ ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል የኤክስፖ ዋነኛ አላማ በኢትዮጵያ ታምረት ንቅናቄ የተመረቱ ምርቶች የተገኙ ውጤቶችን በሀገር አህጉርና በአለም አቀፍ ደረጃ ማስተዋወቅ መሆኑም ነው የተገለጸው የአምራቾችን የእርስ በእርስ ግንኙነት ማጠናከር ልምድ እንዲለዋወጡ ማስቻልና የገበያ እድሎችን መፍጠርም እንዲሁ በኤክስፖ ላይ አነስተኛና መካከለኛ ኢንዱስትሪዎችን ጨምሮ በአምራች ዘርፍ የሚሳተፉ 350 ድርጅቶች ምርታቸውን ይዘው እንደሚቀርቡ ታውቋል 300ህ የሚጠጉ ጎብኚዎች በኤክስፖ ላይ እንደሚሳተፉ የሚጠበቅ ሲሆን የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች የፋይናንስ ተቋማት የንግድ ማህበራት ላኪዎችና ባልሀብቶች እንደሚሳተፉ ይጠበቃል የኢንዱስትሪ ሚኒስትሩ መላኩ አለበል በዚሁ ጊዜ በኢትዮጵያ ታምረት ንቅናቄ አማካኝነት የኢንዱስትሪዎችን ምርታም ማነት ለማሳደግ በሀገር አቀፍ ደረጃ እየተሰራ መሆኑን ተናግረዋል ንቅናቄው ከውጭ የሚገባውን ምርት በመተካትና የውጭ ምንዛሬ ገኘት በማሻሻል ረገድ አበረታች ውጤት እየተመዘገበበት መሆኑንም ተናግረዋል ባለፈው አመት በእናንተ ርብርብና ድጋፍ ያስጀመር ነው የኢትዮጵያ ታምርት ንቅናቄ በዚህ አመት ለየት ባለ ሁኔታ በ2023 ኤክስፖ ኢትዮጵያ ታምርት ኤክስፖ አጠናክረን ለመቀጠል እዚህ ተገኝተናል ሁላችሁም እንደምታውቁት ማኑፋክቸሪንግ ኢንዱስትሪ የመንግስት የፖሊሲ እና የመሰረተ ልማት ድጋፍ ውጤት ቢሆንም በዋናነት ግን የግል ዘርፉን ድጋፍና ተሳትፎ የሚፈልግ ነው መንግስት ፖሊሲውን ባወጣበትና መሰረተ ልማቱን ባቀረበበት ልክ የግል ዘርፉ የሴክተሩ ዋነኛ ተዋናኝ ሆኖ እንዲቀጥል ያስፈልጋል ንቅናቄው በቀጣይነት ይበልጽ እንዲጠናከር የግሉ ዘርፍ ተሳትፎና ድጋፍ ወሳኝ መሆኑን ነው ሚኒስትሩ የገለጹት ኢትዮጵያ ታምረት ንቅናቄ ስኬታማ እንዲሆን የክልል ፕሬዝዳንቶችና የከተማ ከንቲባዎች እንዲሁም የሚመለከታቸው ባለድርሻ አካላት በቅንጅት እየሰሩ መሆኑን ጠቁመዋል ይህም ከመሬት አቅርቦት ከመሰረተ ልማት አኳያ የሚገጥሙ ችግሮች እንዲፈቱ እያደረገ መሆኑን ተናግረዋል ባለፈው አመት የጀመር ነው የኢትዮጵያ ታምርት ንቅናቄም በየሁሉ ክልሎች በስፋት የክቡራን ፕሬዝደንቶችንም ድጋፍ እና የከንቲባዎችን ድጋፍ አግኝቶ መሬት በማቅረብ መሰረተ ልማቱን በማሻሻል የግባት አቅርቦትን እና የፋይናንስ አቅርቦቶችን ችግሮችን በመፍታት እና በማሻሻል በዘርፉ የሚታዩትን ማነቆዎች በመፍታት ምን ያክል ኢንዱስትሪዎችን ወደ ስራ መመለስ እንደተቻለ እና ምርትና ምርታማነትን ማሳደግ እንደተቻለ በእያንዳንዳቸው አያችሁት ነው ይህንን የበለጠ ለማጠናከር ስራዎች እየተሰሩ ነው በማዕድን ዘርፍ እንደ ሀገር በጣም ብዙ እምቅ ሀብቶች አሉ ለኢንዱስትሪ ግባት የሚሆኑ አቅሞች አሉ ሴት ተጨምሮባቸው ኤክስፖርት ሊደረጉ የሚችሉ የማዕድን ሀብቶቻችን እንደ ሀገር አሉ ይህንን በዘላቂነት ለመጠቀም ና የኢትዮጵያን የብልጽግና ውን ለማድረግ በማይኒንግ ዘርፍ እየተሰሩ ያሉ ስራዎች አሉ የኢንዱስትሪ ሚኒስትር ደኢታ ታረቀኝ ብሉልታ በበኩላቸው በቀጣይ ወር የሚካሄደው ኢትዮጵያ ታምረት ኤክስፖ እንደ ሀገር በአምራቹ ዘርፍ የተገኙ ስኬቶችን ለማስቀጠል ያለመ መሆኑን ተናግረዋል አምራቾችና ባልሀብቶች በኤክስፖ በመሳተፍ እድሉን በአግባቡ ሊጠቀሙ እንደሚገባም ገልጸዋል በእለቱ የኢንዱስትሪ ሚኒስትሩ መላኩ አለበል ከትራንስፖርትና ሎጂስቲክ ሚኒስትር አለሙ ስሜ ጋር በመሆን የኢትዮጵያ ታምረት ንቅናቄ መለያ ሎጎን ይፋ አድርገዋል የኢትዮጵያ ታምረት ንቅናቄ በሀገር አቀፍ ደረጃ መያዝ ያ 29 ቀን 2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ ይፋ ደረጎ ይታወቃል